የሚያስተካክሉ ፊልሞችን በየዕለቱ አጥረውና ተከሽነው ወደ እናንተ ይደርሳሉ። የዩቲዩብ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ክቡራን ተመልካቾቼ፣ በዛሬው የፊልም ቅኝታችን አብረን እንድንመለከተው የመረጥኩላችሁ ፊልም ዘ ኢንቪዚብል ቦይ የተሰኘ ሲሆን በሀገረ ጣሊያን የተሰራና እጅግ አስገራሚ የሆነ የመሰወር ጥበብ ያለውን ልጅ ታሪክ ያስቃኘናል። አብረን እንመልከተው። ፊልሙ በጣሊያን ትሪያስቴ የሚኖር ሚካኤሌ ሲሌንዚ የተባለ ታዳጊ በትምህርት ቤት በአይን ከሚወዳት ስቴላ ከተባለች ተማሪ ጀርባ ተቀምጦ ትምህርቱ ሲከታተልና በመሃል ግን እናቱ በሆነችውና ጂኦቫኒ በተባለችው ፖሊስ የተመሩ ሰዎች ወደ ክፍሉ በመምጣት ከሰሞኑ የትምህርት ቤቱ ተማሪዎችን በተደጋጋሚ መጥፋት በሚመለከት ተማሪዎቹ የሚያውቁትን ነገር በአስቸኳይ እንዲናገሩ ስትጠይቃቸው ከማሳየት ፊልሙ ይጀምራል። እናቱ ከወጣች በኋላ በአጋጣሚ የነሰረው ሚካኤሌ ወደ መታጠቢያ ክፍሉ ከገባ በኋላ አዘውትረው የሚከታተሉትና የሚያሳድዱት እኩዮቹ እንደተለመደው በመክበብ በእጁ ያለውን ገንዘብ በሙሉ የቀሙት ሲሆን በትምህርት ቤቱ የሚወዷቸውን ገጸ ባህሪያት ልብስ በመልበስ ለሚያከብሩት በዓል ውድ ልብስ ለመግዛት ያሰባሰበውን ገንዘብ ነጥቀው ባዶውን ወደ ቤት እንዲመለስ ሲያደርጉት ፊልሙ ያስቃኝናል። ሚካኤሌ ወደ ቤቱ ከገባ በኋላ የቀሩትን ጥቂት ሳንቲሞች በመሰብሰብ አሮጌ እቃዎችንና ልብሶች ወደሚሸጡበት ስፍራ ያመራው ታዳጊ ምንም እንኳን ቀልቡ ባይወደውም የጥንት ቻይናውያን አለባበስ ነው በሚል የተነገረለትን ልብስ ገጽቶ የተመለሰ ሲሆን በልብሱ ደስተኛ ባለመሆኑ ዝግጅቱን ላለመታደም ቢወስንም በእናቱ ግፊት ግን ሄዶ ጓደኞቹን ለመቀላቀል ወሰነ። ዝግጅቱ ደስተኛ የነበረውና የሚወዳትን ስቴላን በሰበብ አስባቡ ማናገር የጀመረው ሚካኤሌ ብዙም ሳይቆይ የስቴላን የተቀረጸ ቪዲዮ በማጫወት ከሱ ስልክ እንደተገኘ የሚናገሩት አሳዳጆቹን ተመለከተ። በብስጭት ለመሸሽ በአንድ ክፍል ውስጥ ዘግቶ ቢደበቅም የሚከተሉት ብዙዎች ነበሩና ማምለጥ አልቻለም። በዚህ የጭንቅ ወቅት ታዲያ ከሰዎች አይን መራቅና መሰወርን አብዝቶ የተመኘው ታዳጊው በመስኮት በኩል ዘሎ ሲያመልጥ የሚታይ ሲሆን ምሽቱን በብስጭት ሲያሳልፍ ፊልሙ ያስቃኝናል። በቀጣዩ ቀን ጠዋት በውሻው ድምጽ ተረብሾ የነቃው ታዳጊው ሚካኤሌ ወደ መታጠቢያ ቤት በመሄድ በአጋጣሚ ከፊት ለፊቱ የሚገኘውን መስታወት ሲመለከት ፊቱ እንደማይታይ የተረዳ ሲሆን እናቱ ወደ ክፍሉ ውስጥ ስትገባ እንዳላየችውና ከሰዎች እይታ ለመራቅ እንደቻለ ይረዳል። ሁኔታው ያስደነገጠው ሚካኤሌ ለእናቱ በጠዋት ከቤት እንደወጣ በወረቀት ላይ በመጻፍ ከቤት የወጣ ሲሆን ፊቱንና ሙሉ ሰውነቱን በመሸፋፈን ሰዎች እንዳያዩት ሲጠነቀቅና ሲሄድ እናያለን። የትምህርት ቤቱ መግቢያ ላይ ሲደርስ ለረጅም ጊዜ ሲተናኮለው የቆየውን ተማሪ የተመለከተው ሚካኤሌ ሊበቀለው በማሰብ ልብሱን በማውላለቅ በምንም አይነት መልኩ እንዳይታይ ሆኖ ተማሪው ወደ ክፍል ሲገባ ሲከተለው እንመለከታለን። በክፍል ውስጥም በያዘው የመጫወቻ ሽጉጥ አማካይነት አስተማሪውን በመምታት ተማሪውን ጥፋተኛ በማድረግ እንዲባረር ያደርጋል። በዚህ አላበቃው የሚካኤሌ ያለመታየት ደስታ ቀጥሎ ታዳጊው ወደ ሴቶች የልብስ መቀየሪያ ክፍል ውስጥ ሲገባ እናየዋለን። ራቁቱን ሆኖ ሴቶቹን ሲመለከት ከቆየ በኋላ በአጋጣሚ አንድ ፎጣ እላዩ ላይ ሲወድቅ ሰውነቱ ቀስ በቀስ መታየት ሲጀምር እንመለከታለን። ምንም በሌለበት ቦታ ላይ ታዳጊውን ያውም ያለምንም ልብስ የተመለከቱት ሴቶች በድንጋጤ የጮሁ ሲሆን በዚህ በመደናገጥም ታዳጊው ተመልሶ ወደ ክፍሉ ይገባል። በክፍል ውስጥ ባሲሊ የተባለ የስነ አእምሮ ባለሙያ ተማሪዎች በተደጋጋሚ ከትምህርት ቤት መጥፋታቸውን አስመልክቶ የታዳጊዎቹን ስነ ልቦናና ግልጽነት በሚመለከት ምክር እየሰጣቸው ሲሆን በዚህ መሃልም ሚካኤሌ እጆቹ እያብረቀረቁና በሂደትም እየጠፉ ሲመጡ ይመለከታል። ሁኔታውን የክፍሉ ተማሪዎች እንዳይረዱት ለማድረግ በአፋጣኝ ከክፍሉ የወጣ ሲሆን ወደ ቤቱ ሲገባም ታናሽ እህቱ በክፍሉ ውስጥ እየጠበቀችው እንደሆነ ይመለከታል። ከክፍሉ እንድትወጣለት ላፍታም እንኳን ዞር ብሎ ሳይመለከት በአስቸኳይ እየጠየቃት ሲሆን በሁኔታው ግራ የተጋባችው እህቱ ግን ክፍሉን ለቃ የወጣች በመምሰል በቀጣይ የሚሆነውን በድብቅ ትከታተላለች። ሚካኤሌ ታናሽ እህቱን ላለማስደንገጥ ከክፍሉ እንዳስወጣት ከተረዳ በኋላ የተሸፋፈነበትን ልብስ ማውላለቅ የጀመረ ሲሆን ፊቱን ባዞረበት ቅጽበት ያልጠበቀችውን እንግዳ መሰወር ስትመለከት ታናሽ እህቱ ክው ስትል ፊልሙ ያሳየናል። ከድንጋጤዋ በማረጋጋት እሱ በህይወት እንዳለና ነገር ግን ከቅርብ ጊዜ ወዲህ የመሰወር ጥበብ እንዳገኘ እየተሰወረ እንደሆነም የነገራት ሲሆን እሱም ራሱን በመስታወት መመልከት እንኳን እንደማይችል ያስረዳታል። አንድ አጋጣሚ በቤት ውስጥ ባለበት ወቅትም እናቱ ጂኦቫኒ ልጇ በክፍል ውስጥ አብሯት መሆኑን ባለማወቋ ሚካኤሌ የእሷ ልጅ እንዳልሆነና አሳዳጊው እንደሆነች ስትናገር ጆሮው የገባ ሲሆን በሰማው ዱብዳ ድንጋጤና ሐዘን ከቤቱ በመውጣት በዥዋዥዌ ላይ ተቀምጦ መተከዝ ሲጀምር ፊልሙ ያሳየናል። ማንም ሰው ሳይቀመጥበት ብቻውን የሚወዛወዘው መቀመጫን የተመለከተችው ስቴላም ምናልባትም ያየችው የተለየ መንፈስ እንደሆነ በማሰብ ከመሸሽ ይልቅ ቀርባ ለመተዋወቅ የሞከረች ሲሆን ማንነቱን ሳታውቅ የቀረበችውና አስቀድሞም የሚወዳት ሚካኤሌ የጓደኝነት ጥያቄውን ተቀብሎ በመሬት ላይ የፈገግታ ምስል በመሳል አብሯት ለመዝለቅ ፍላጎት እንዳለው ገልጾላት ይለያያሉ። በዚህ አጋጣሚ አንድ ከቅርብ ርቀት ይመለከታቸው የነበረ ሰው ሚካኤልን በትኩረት ሲመለከተው የቆየ ሲሆን ለማንኛውም ሰው የማይታየው ታዳጊው በትኩረት የሚከታተለውን ሰው ከቆይታ በኋላ ማየት የተሳነው በመሆኑ በያዘው ዱላ እየተመራ ሲሄድ እናያለን።
ከስቴላ ጋር በጠበቀው ግንኙነታቸው ሚካኤሌ ማንነቱን ሳያሳውቃት አብራት መቆየቱን የመረጠ ሲሆን ባንድ ወቅትም በስቴላ ቤት ምሽቱን ካሳለፈ በኋላ ሁለቱ መሳሳም ሲጀምሩ ሰውነቱ ቀስ በቀስ መታየት መጀመሩን ተከትሎ በድንገት ጥሏት ለመሄድ ይገደዳል። በዚህም እስከመጨረሻው ደብቋት መቆየት እንደማይችል ቆይቶ ያመነው ታዳጊው እውነቱን ሊነግራት አዘውትራ ወደምትሄድበት የጂምናዚየም ክለብ የሄደ ሲሆን በክለቡ ውስጥ ግን ስቴላ ሳታስበው ጀርባዋን በመርፌ ተወግታ ራሷን ከሳተች በኋላ አንድ ሰው ተሸክሞ ሊወስዳት ሲል ይደርሳል። ጓደኛውን ለመታደግ የታገለው ሚካኤሌ ሰውየውን ለመጣል ቢችልም በአቅሙ ግን ጓደኛውን ማትረፍ ባይችልም የያዘው ውሻም የሰውየውን እጅ ሲነክሰው ተመልክተናል። አሁን ሁኔታው ፖሊሶች ዘንድ በመድረሱ ከዚህ ቀደምም ከትምህርት ቤቱ በተደጋጋሚ የጠፉት ታዳጊዎች ከቤተሰቦቻቸው ጠፍተው ሳይሆን ታግተው ተወስደው መሆኑን የተረዱ ሲሆን ከተወሰደች ከሰዓታት በኋላ በአንድ ክፍል ውስጥ የነቃቸው ስቴላ በብዙ ጥልፍልፍ የሕክምና መሳሪያዎች ተከባ ከፊት ለፊቷ አስቀድሞ በትምህርት ቤት ሲመክራቸው የነበረውን ባሲልን ትመለከታለች። ወዲያውኑ ከነቃችበት አልጋ ላይ ተወስዳ በአንድ ክፍል ውስጥ የተቆለፈባት ታዳጊዋ በክፍሉ ውስጥም አስቀድመው ጠፍተው የነበሩት ሁለት ጓደኞቿን በተመሳሳይ ታግተው ተወስደው ያገኘቻቸው ሲሆን እዚህ ደግሞ ብቻውን የቀረው ሚካኤሌ ተክዞ በተቀመጠበት የባህር ዳርቻ ከቀናት በፊት ሲከታተለው የነበረው ሰው ወደ እርሱ ሲቀርብ ይመለከታል። ሰውየው ወደ ሚካኤሌ ቀርቦ ታዳጊው በአእምሮ ውስጥ ያለውን ጥያቄ ሳይጠይቀው መመለስ የጀመረ ሲሆን አባቱ እንደሆነና አንድሬዥ እንደሚባልም ይነግረዋል። አንድሬዥ በሩሲያ ውስጥ በምትገኝ አንዲት ከተማ ውስጥ መደበኛ ህይወቱን ይመራ የነበረ አንድ ሰው ሲሆን በአንድ አጋጣሚ በተከሰተ ከባድ የኒውክሌር የጦር መሳሪያ ፍንዳታ ምክንያት በርካታ የአካባቢው ሰዎች ከእይታ መሰወርና የሰዎችንም ሀሳብ ማወቅ የጀመሩ መሆኑን ይገልጽለታል። በወቅቱም የሀገሪቱ ወታደራዊ ክፍል የነዚህን ሰዎች ልዩ ተሰጥኦ ለወታደራዊ ጠቀሜታው ለማዋል በካምፕ ውስጥ አሰባስቦ ይዟቸው እንደነበር ከአቅም በላይ ምርምሮችና ስራዎችም እንደነበሩባቸው አስታውሶ በወቅቱም አብዛኞቹ በዚህ ምክንያትም መውለድ የማይችሉ ቢሆኑም እሱና የሚካኤሌ እናት ግን መውለድ በመቻላቸው እሱ በወቅቱ መወለዱንና ልጃቸው አባቱ ካለው አእምሮ የማንበብ ተሰጥኦ ይልቅ የእናቱን ከእይታ የመሰወር አቅም መውረሱን ለልጁ አስረድቷል። በወቅቱም ህፃኑም የልዩ ተሰጥኦ ባለቤት መሆኑን ያወቁት ወታደሮች ልጁን ለመውሰድ በመፈለጋቸው አባትና እናት ህፃን ልጃቸውን ይዘው ሽሽት እንደጀመሩ ያስታወሰው አንድሬዥ በሽሽታቸው ወቅትም እናቱ እንደተገደለችና እሱም ልጁን በህይወት ማቆየት ስለማይችል አሳዳጊው የሆነችው ጆቫኒን መልካም ምነት ከአእምሮዋ በማንበብ ተረድቶ በሯ ላይ ጥሎት እንደሄደም ይነግረዋል። በንግግራቸው ወቅትም በአቅራቢያቸው የነበረ አሳጥማጅ ሰው አንድሬዥን አጋች እንደሆነ በመጠራጠሩ ለፖሊስ የደወለበት ሲሆን ሁኔታውን አስቀድሞ የተረዳው አንድሬዥም የሰውየውን ትውስታ በማጥፋት ከአካባቢው ሲሰወር ፊልም ያሳየናል። አንድሬዥን ለመከታተልና ሁኔታውን ለማወቅ በስፍራው ተገኝቶ ፍንጭ አጣው ፖሊስና በስፍራው የተገኘው ባሲሊን በነበራቸው ቆይታ ሚካኤሌም የፖሊሷ ጆቫኒ ልጅ እንዳልሆነ በመረዳቱ ምክንያት የተባለው ባለልዩ ተሰጥኦ ታዳጊ እሱ ይሆናል በሚል ወደ ቤቱ የወሰደው ሲሆን ሚካኤሌም በባሲሊ ቤት ውስጥ እያለ የሰውየውን እጅ ላይ ከቀናት በፊት ውሻው ስቴላን ለማዳን የነከሰውን ቁስል ይመለከታል። እዚህ ጊዜ ታዲያም በእሱና በጓደኞቹ አሳዳጅ ቤት ውስጥ ወጥመድ ላይ እንዳረፈ የገባው ታዳጊውም አባቱ ሰጥቶት የነበረውን ከእይታ መሰወሪያ ልብስ በመልበስ ከቤቱ ሲያመልጥ እንመለከተዋለን። ወደ ጓደኛው ቤት በመሄድ ሁኔታውን ለጓደኛው ካስረዳው በኋላ ከቴላና ሌሎችም ከትምህርት ቤት የጠፉ ጓደኞቻቸው ባሲሊ አግቶ እንደያዛቸውና ባሲሊ መሰሪ መሆኑን ያስረዳዋል። በአንድ ክፍል ውስጥ የተዘጋባቸው ስቴላና ጓደኞቿ በክፍሉ አንድ ጥግ ላይ ቀዳዳ በማግኘት ተደራርበው ወደ ላይ በመውጣት ስቴላ ከክፍሉ እንድትወጣና ሰው እንዲረዳቸው እንድታደርግ ሲልኳት ፊልሙ ያሳየናል። ብዙም ሳይቆይ ግን ስቴላ በጥበቃዎች አማካኝነት ተይዛም ያገኛታል። አብሮት በነበረው ኢቫን እርዳታ አማካኝነት ወደ ውስጥ በመግባት ያገታቸው ባሲሊ አንድሬዥና እናቱ ጆቫኒን እየተከተለ እንደሆነ ያየው ሚካኤሌም ለስቴላና ሌሎችም ጓደኞቹ ሁኔታውን በማስረዳት ከአካባቢው እንዲያመልጡ ሲነግራቸው እንመለከታለን። እዚህ ሁሉ ጥርፍርፍ በፖሊሷም እንዲሁም በአንድሬዥ እርዳታ የወጡ ሲሆን ፊልሙ እንደሚያሳየን ከሆነ ከዚህ ሁሉ ጥልፍልፍና ውስብስብ በኋላ ሚካኤሌን ለማደን የሚሰራው ቡድን በሩሲያ ውስጥ በምትገኝ አንዲት ሴት ሲመራና ያቺም ሴት ባለልዩ ተሰጥኦ ልጇን ላለመነጠቅ ስትሸሽ በጥይት ተመታ ቆስላ የነበረችው የሚካኤሌ እናት እንደሆነች በማሳየት የሚካኤሌ ሕይወት ወደ ነበረበት ቢመለስም እናቱ አንድሬዥ ከሚካኤሌ ውጪ አብራው የነበረችውን መንታ እህቱን ይዘው መሸሻቸውን በማስታወስ ላቲሻ የተባለችው መንታ እህቱን በሞሮኮ እንደምትገኝ እናቱም በቀጣይ እሷን ለማግኘት እንደምትሞክር በማሳየት ፊልሙ ያበቃል።